በህዝብና በመንግስት መካከል የመገናኛ ድልድይ ሆነው ይሄ መረጃ ምን ያህል እውነተኛ ነው የሚለው በደንብ ማጣራት ያስፈልጋል። ከጀርባ ከመልእክቱ ጀርባ ያለው ሰው ማንነት የሚተላለፈውን ይዘት ይወስነዋል። የህዝቡን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎችን ለመንግስት በማቅረብ የሚያነግሱ ሁኔታዎች ሲፈጥሩ ሚዲያው ሮል አለ። ለህዝብ ጥቅም፣ ለሀገር ጥቅም የሚሰራ ሚዲያ ሊኖረን ይገባል። በባህሪው ግጭት የሰዎችን ትኩረት ይስባል።